መጽሐፍ ቅዱስ ስለ እግዚአብሔር ነብይ ስለ ኤልያስ ይነግረናል እርሱም በጥንት ዘመን በእስራኤል አገር በንጉሱ በአካብ ዘመነ መንግስት ይኖር ነበር አካብ በእግዚአብሔር ፊት እጅግ ክፉና የሐሰት አማልክትን የሚያመልክ ንጉስ ነበር ከዚህም በላይ የእግዚአብሔር ምርጥ የሆኑት የእስራኤል ህዝቦች እንደርሱ ጣዖት አምላኪዎች እንዲሆኑ ፈለገ ንጉስ አካብ ኤልዛቤል የምትባል የሌላ ንጉስ ልጅ የሆነች ክፉ ሴት አገባ ንግስት ኤልዛቤል ከንጉስ አካብ የባሰች ክፉ ነበረች እርሷም ጣዖት አምላኪ ነበረች ጣዖት የውሸት አምላክ የምንለው ነው የኤልዛቤልም ጣዖት ባል ይባል ነበር ኤልዛቤል እርሷ ከመጣችበት ሲዶና ከተባለ አገር 450 የባኦል የሐሰት ነቢያትን ይዛ መጣ ነበር እርሷም የእግዚአብሔር ህዝቦች ደግሞ ባልን እንዲያመልኩ ፈለገች አምላካቸውን እንዳያመልኩ ማድረግ አለብኝ ስትል ዛተች ከዚያም ንጉስ አካብ ንግስት ኤልዛቤልን ለማስደሰት ብሎ ለባዓል መሰዊያና ቤተ መቅደስ በሰማርያዋና ከተማ እንዲሰራ አዘዘ። ንጉሱና ንግስቱ ባደረጉት ሥራ በጣም ደስ አላቸው። ዳሩ ግን ከለታት አንድ ቀን ኤልያስ በድንገት በፊታቸው ቆመ። የእግዚአብሔርን ትእዛዝ ስላልጠበቃችሁና ባዓልን ስላመለካችሁ የእስራኤል አምላክ እኔ ቃል እስከምናገርበት ቀን ድረስ ዝናብ አይዘንብም ይላል ሲል ኤልያስ ተናገረ። ከዚያም ኤልያስ በድንገት እንደመጣ በድንገት ተመልሶ ሄደ። ኤልዛቤልም ይህ አስቀያሚ ማን ነው አለች። አካብ በፍርሃት የተንቀጠቀጠ የእግዚአብሔር ነቢይ ኤልያስ ነው። ነገሩ አይታወቅም ሲመጣ ሲሄድም እንደ ነፋስ ነው የሚናገረው እውነት አይመስለኝም አለ። ፍሬከርስኪ ስትል ኤልዛቤል ደነፋችና ያንን ጅል ፈልጉና ግደሉ ስትል ዘበኞቹን አዘዘች። ዳሩ ግን ዘበኞቹ በቤተ መንግስቱ ከላይ እስከ ታች ቢፈልጉትም ኤልያስ ሊገኝ አልቻለም። ዘበኞቹም መልሱን በተናገሩ ጊዜ ንግስቲቱ ያገኛችሁትን ሌሎችን እግዚአብሔር ነቢያት ሁሉ አምጡልኝ ሰማችሁ በዚህ አካባቢ እግዚአብሔር ማምለክ አይፈቀድም አለች። ከዚህ በኋላ የንጉስ አካብ አገልጋይ አብድዩ ንግስቲቱ የእግዚአብሔር ነቢያት እንዲገደሉ የሰጠችውን ትእዛዝ ሰማ። ምንም እንኳ የእስራኤል ህዝቦች ከእግዚአብሔር ፈቀቅ ቢሉም አብድዩ እግዚአብሔርን የሚወድና በልቡ የታመነ ነበር። ስለሆነም ይህ ትእዛዝ በጣም ልቡን እንዳሳዘነው መገመት አያዳግትም። ማዳን አለብኝ ሲል አሰበ። አብድዩም 100 የሚሆኑ የእግዚአብሔር ነቢያት ከከተማ ወስዶ በገጠር ዋሻ ውስጥ ያሸጋቸው። ዝናብ ወይም አንዳች ምግብ ባልነበረበት ዓመታት ሁሉ የአካብ አገልጋይ አብድዩ በሚስጥር ለእነዚህ ነቢያት ምግብና ውሃ ያቀርብላቸው ነበር። ይህ በጣም ድፍረትን የሚጠይቅ ነገር ነበር። ምክንያቱም አካብና ኤልዛቤል ይህን ቢሰሙ ይገሉት ነበር። ዳሩ ግን አብድዩ ስለ ኤልያስ መጨነቁን አላቋረጠም። እንደምታውቁት ኤልያስ የእግዚአብሔር ልዩ ነቢይ ነው። ወዴት ይሆን ያለው? ጌታ ይጠብቀው አለ አብድዩ። ኤልያስ እንዴት ሆኖ ይሆን? ኤልዛቤል እጅግ ከመቆጣቷ የተነሳ አካብ ኤልያስን በያገር ሁሉ እንዲያስፈልገው አደረገች። ሐሳቧ ሁሉ ኤልያስን ለማስገደል ነበር። ወራቱ ድርቅ እየሆነ ሄደ። ዝናብ ጠፋ። ሰብሉ ሁሉ ደረቀ። ምግብ እየጠፋ ሄደ። ኤልዛቤል ባሏን ኤልያስን እንዲፈልጉ ወደ ሌሎች አገሮች ሰዎችን እንዲልክ አደረገች። ኤልያስን መግደል አለብን፣ ይህን ሁሉ ጣጣ ያመጣብን እሱ ነው አለች። ዳሩ ግን ኤልያስ የት እንዳለ ከእስራኤል አምላክ በስተቀር ማንም ሰው አያውቅም ነበር። እግዚአብሔር ዘውትር ልጆቹ የት እንዳሉ ያውቃል። አዎ እግዚአብሔር አወቀ። ኤልያስ ምድረ በዳ ባለች በኮራት ፈፋ ውስጥ ተደብቆ ነበር። ተንኮለኛው አካብ ወደዚያው መሄድ ትዝ አላለው። እግዚአብሔር ለአሞራዎች ስለ ኤልያስ ነግሯቸው ነበር። እነዚህ አሞራዎች ጥቁር መልክ ያላቸው ቁራዎች ነበሩ። ቁራዎቹም ኤልያስ ያለበትን ቦታ አወቁ። እግዚአብሔርም ለኤልያስ ቁራዎቹ ምግቡን እንዲያመጡለት በዚያው በምንጩ አጠገብ እንዲቆይ ነግሮት ነበር። ዛሬም ቢሆን እኛ ስንቸገር በእግዚአብሔር ላይ ከታመንና የእርሱ ልጆች ከሆንን እርሱ ይጠብቀናል። በምድረ በዳ ቁራዎች ላይ መግቡን ይችላሉ።
ሆኖም እግዚአብሔር እርሱን ለሚወዱት ይጠነቀቅላቸዋል ይተብቃቸውማል። ኤልያስ ቁራዎቹን ብቻ ጓደኞቹ አድርጎ በመንጮ አደገብ ላይ ያለ ቀናት ተቀመጠ። ይሁን እንጂ ድርቁ የተስፋፋ ሲሄድ ከጥቂት ጊዜ በኋላ መንጮ መድረክ ጀመረ። ይህ መንጭ ጭልጭል ያለ ሄድና መጨረሻ ጭቃው ብቻ ቀረ። እናንተ በኤልያስ ቦታ ብትሆኑ ምን ታደርጉ ነበር? እንደምትጸልዩ አምናለሁ። ኤልያስ ያደረገው ይህንኑ ነበር። ጌታ ሆይ ምን ማድረግ ይሻለኛል ብሎ ጠየቀ። መቼም ዝናብ ሲጠፋ ወዲያውኑ የምግብ እጥረት እንደሚፈጠር ታውቃላችሁ። የሆነው ልክ እንደዚሁ ነበር። ድርቅ የሚባለው ይህ ነው። ድርቅ የተስፋፋው ጨካኙ አካብ በነገሰበት በእስራኤል አገር ብቻ አልነበረም። ሚስቱ ኤልዛቤል የመጣችበት የሲዶና አገርም ድሆች በረሃብ መሰቃየት ጀምረው ነበር። ዳሩ ግን እግዚአብሔር ለኤልያስ እንዲህ ሲል ተናገረው። በሲዶና አገር ሰራብጣ በምትባል ከተማ ሂድና ተቀመጥ። በዚያ ባሏ የሞተባት አንዲት መበለት እንድትቀልብህ አዝዣለሁ። ጌታ ኤልያስን ወደ ሲዶና የላከው ለምን ይመስልሃል? ሕዝቡ ባዓልን ወይም ሌሎች አማልክትን ያመልክ ነበር። ሆኖም ኤልያስ የጌታን ጥበብና በጎነት አልተጠራጠረም። ነገር ሁሉ ለራሱ ጥቅምና ለእግዚአብሔር ክብር እንደሚሆን አወቀ። እግዚአብሔር ለልጆቹ እንደሚጠነቀቅላቸውም ያውቅ ነበር። ኤልያስ ሰራብታ በደረሰ ጊዜ እግዚአብሔር ያመለከተውን መበለት አገኛት። እባክሽ ትንሽ ውሃ ስጭኝ አለ ኤልያስ። በፀሐይ ብዙ መንገድ በእግሩ ስለተጓዘ በጣም ደክሞት ነበር። ሴትየይቱ ውሃውን ልታመጣ ስትሄድ ኤልያስ ወዲያው ጠራትና እባክሽ ርቦኛል፣ ቁራሽ እንጀራ ደግሞ ብትፈልጊልኝ አላት። ይህን ስትሰማ መበለቲቱ ራሷን ይዛ በሕያው አምላክህ እምላለሁ አለች። ነቢይ መሆኑን አሁን ስለተረዳች፣ እንጀራ የለኝም፣ አንድ እፍኝ ዱቄትና ጥቂት ዘይት በማሰሮ ብቻ አለኝ። እሱን ቂጣ ጋግረን በልተን ለመሞት ልጄ አሁን እንጨት እየለቀመ ነው አለች። ኤልያስ አሁን አንድ መልካም ነገር ተናገራት። አትፍሪ፣ ያልሽውን አድርጊ፣ ግን አስቀድመሽ ከዱቄቱ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያም ላንቺና ለልጅሽ ጋግሪ። ምክንያቱም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከምድር ላይ ጌታ ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮው አይጎድልም። ያች የጥንት መበለት የእግዚአብሔር ነቢይ የተናገራትን አመነች። ከተማው በሙሉ እየተራበ እንደነበርና እሷም ከሕፃን ልጇ ጋር ተመሳሳይ እድል እንደሚጠብቃት ብታውቅም እግዚአብሔር በተናገረው ላይ ተማመነች። ይህች ሴት የቀራትን አንድ ፍኝ ዱቄትና አንድ ጠብታ የምግብ ዘይት ወስዳ ለኤልያስ እንጎቻ እንደጋገረችለት መጽሐፍ ቅዱስ ይናገራል። በዚህ ጊዜ ሕፃን ልጇ በጣም ተርቦ ነበር። ያለ ጥርጥር ትኩስ እንጎቻ ሳይሸተው አልቀረም። እማዬ ለእኔስ ትንሽ አትሰጭኝም ሳይል አይቀርም። የለም ልጄ፣ ምንም የተረፈ ዱቄትና ዘይት ያለ አይመስለኝም ትለዋለች እናትየዋ። እስኪ ይታይ፣ እስኪ ገምት፣ ምናልባት ያ ትንሽ ብላቴና ወደ ማዕድ ቤት ገብቶ የዱቄት ማድጋውን ሳይመለከት አልቀረም። እማዬ የተረፈ ዱቄት አለ፣ ያውም በጣም ብዙ። እንዴት የሚያምር መሰለሽ! ከየት አገኘሽው? ሴትየዋ የዘይቱን ማሰሮ ልታይ ሮጠች። ልክ ኤልያስ እንዳለው ሆነ። ጌታ እምነቷን ሲፈትን ነበር። ስለዚህ አሁን ለእሷና ለልጇ የሚያስፈልጋቸውን እየሰጠ ነው። ስለሆነም እሷና ልጇ ኤልያስም ለብዙ ቀናት ተመገቡ። እግዚአብሔር እንደተናገረው የዱቄቱ በርሜል አልተሟጠጠም፣ የዘይቱም ማሰሮ ባዶ አልሆነም። ከዕለታት አንድ ቀን የመበለቲቱ ልጅ ታመመ። መሮጥም መጫወትም አልቻለም፣ መመገብም አቆመ። እናቱም ተጨነቀች። በአልጋ ላይ አስተኛችው፣ ግን ምንም አልተሻለውም። መተንፈስ ተቸገረ። እንዳውም ኋላ በጭራሽ ትንፋሹ ጸጥ አለ። በትኩሳት ይቃጠል የነበረው የሕፃኑ ራስ አሁን ቀዘቀዘ። ሕፃኑ ልጅ ሞተ። እንባ ባቆረዘዙ ዓይኖቿ ኤልያስ ሲመጣ አየች። ምን ሆነሻል? ለምን ታለቅሻለሽ? ሲል በርኅራኄ ጠየቃት። የእግዚአብሔር ሰው ሆይ ምን አደረግኩህ?
በማለት አማረረች። ለምን እዚህ መጣ? እግዚአብሔር አጥያተኝነቴን አውቆ ሊቀጣኝ ነው ልጄን እንዲሞት ያደረገው አለች። በርግጥ ነገሩ እንደዚህ አይደለም። እንዲያውም ጌታ ኤልያስን ወደርሷ መላክ ይረዳት ፈለገ እንጂ። ይህች ልቧ የተሰበረባት ሴት ግን ይህን አልተረዳችም። በፊት የነበራት እምነት ሁሉ ጠፋ። ልጅሽን ስጪኝ ብሎ ኤልያስ ከክንዷ ላይ ሕፃኑን ተቀበላት። ነቢዩ በቀስታ የልጁን ሬሳ ተሸከመና እርሱ ይኖርበት በነበረው ፎቅ ላይ ባለው እንግዳ መቀበያ ክፍል ውስጥ በራሱ አልጋ ላይ አስተኛው። ጌታ እግዚአብሔር ሆይ ሲል ኤልያስ ከልቡ ጸለየ። እኔን ያስጠጋችኝን የዚችን ሩሩ ሴት ልጅ ወስደ ለምን አዘን አመጣህባት? ከዚህ በኋላ ኤልያስ ሰውነቱን በሕፃኑ ሬሳ ላይ ዘርግቶ ሦስት ጊዜ እንዲህ ሲል ጸለየ። ጌታ እግዚአብሔር ሆይ እለምንሃለሁ፣ የዚህ በላቴና ነፍስ ወደ እርሱ ትመለስ። ጌታም የኤልያስን ጸሎት ሰማ። የሞተውም ልጅ እንደገና ሕያው ሆነ። እኖ ልጅሽ በሕይወት አለ በማለት ኤልያስ ለእናቱ በደስታ ነገራት። እናቱም በጣም ተደስታ አሁን አንተ በእርግጥ የእግዚአብሔር ሰው መሆንህንና የምትናገረውም የእግዚአብሔር ቃል እውነት መሆኑን አወቅሁ አለች። እግዚአብሔርም እንደገና ከብዙ ቀናት በኋላ ድርቁ በጀመረ በሦስት ዓመት ገደማ ለኤልያስ ተናገረው። ሂድና በአክዓብ ፊት ቁም፣ እኔም በምድር ላይ ዝናብን አመጣለሁ አለው። ኤልያስም ይህንን ለንጉሡ አክዓብ ሊነግር ሄደ። በዚህ ጊዜ ድርቁ በተለይ በሰማርያ ከተማ በጣም አይሎ ነበር። ንጉሡ አክዓብም አገልጋዩን አብድዩን ጠራና በመንግሥቴ ግዛት ሁሉ እየዞርክ ፈረሶቼ በቅሎዎቼና ከብቶቼ እንዳይሞቱ የውሃ ምንጭና ሳር ያለበት ሸለቆ ፈልግ ሲል አዘዘው። አብድዩም ንጉሡ ያዘውን ለመፈጸም ወጥቶ ሄደ። አብድዩም በጉዞ ላይ እንዳለ ኤልያስ በመንገድ ተገናኘው። አብድዩም ኤልያስ መሆኑን ባወቀ ጊዜ ወደ መሬት ሰገደና ጌታዬ ኤልያስ ሆይ አንተ ነህን አለ። ኤልያስም አዎ እኔ ነኝ፣ ሂድና ለአክዓብ እዚህ መኖሬን ንገረው ሲል መለሰለት። በዚህ ጊዜ አብድዩ በጣም ፈራና እባክህ እንደዚህ አትበለኝ፣ ንጉሥ አክዓብ ይገለኛል። ንጉሡ አንተን ያልፈለገበት ቦታ የለም። አሁን ደግሞ አንተ ኤልያስ እዚህ አለ ብለው ትለኛለህ። እኔም ልነግረው ስሄድ እግዚአብሔር አንተን ወስዶ ከዚህ በፊት እንዳደረገው ይሰውርሃል። ንጉሡም አንተን ሲያጣህ እኔን ይገለኛል አለ። ኤልዛቤል እግዚአብሔርን ነቢያት ልትገድል ባሰበች ጊዜ መቶውን ነቢያት ማዳኔን አታስታውስምን? ከሕፃንነቴ ጀምሬ እግዚአብሔርን ወድ ነበር። እባክህ በአክዓብ እጅ አታስገድለኝ። ምስኪን አብድዩ በጣም ፈርቶ ነበር፣ አይፈረድበትም። ኤልያስም እንዲህ አለ፣ ሕያው እግዚአብሔርን በእርግጥ ዛሬ ወደ ንጉሡ ሄዳለሁ። ስለዚህ አብድዩ ለንጉሡ ሊነግር ሮጠ። ንጉሥ አክዓብ በቁጣና በፍርሃት ላይ ነበር። ኤልያስ አንተ ነህ? አንተ እስራኤልን ብታስጨንቅ ኤልያስም እንዲህ አለ፣ እኔ እስራኤልን አላስጨነቅኩም፣ የምታስጨንቅ አንተ ነህ። አንተና ቤተሰብህ እግዚአብሔርን ተሳስታችሁ በዓልን ተከትላችኋል። አሁንም እንግዲህ የእስራኤልን ሕዝብ ሁሉ በቀርሜሎስ ተራራ ሰብስብልኝ፣ የኤልዛቤልንም የባዖል ነቢያት ጨምርህ አምጣልኝ። ስለዚህ በእስራኤል ሁሉ ንጉሥ አክዓብና የሐሰት ነቢያት በሙሉ በቀርሜሎስ ተራራ ኤልያስን ለመገናኘት ተሰበሰቡ። በቀርሜሎስ ተራራ አስቀድሞ የተዘጋጀ የበዓል መሠዊያ ነበር። እንዲያውም ይህ ተራራ ሰዎች በዓልን ለማምለክ የሚሰበሰቡበት ቦታ ነበር። ከዚያ በፊት ግን የእግዚአብሔር መሠዊያ ነበረበት።
ግን የባል ነቢያት አፈራረሱት ስለሆነም እንግዲህ ኤልያስ ለስብሰባ የመረጠው ቦታ ተገቢ ቦታ መሆኑን መገንዘብ ይቻላል እንግዲህ ባል ሁነተኛና የሕዝቡን ጸሎት የሚመልስ አምላክ ከሆነ በቀርሜሎስ ተራራ ላይ ማሳየት ይኖርበታል ንጉሱና ሕዝቡ ያንዳንዳቸው ኤልያስን በጉጉት ይጠብቁ ነበር እርሱ በመጣ ጊዜ የሚለውን ለመስማት ሁሉም ጸጥ አለ ምን ትጠብቃላችሁ ሲል ኤልያስ ጠየቀ እግዚአብሔር አምላክ ከሆነ እርሱን ውደዱ ወይም ደግሞ ባል ሁነተኛ አምላክ ከሆነ እርሱን ተከተሉት ኤልያስም ቆመና ሕዝቡን ተመለከተ ሕዝቡ ግን አንዲት ቃል አልመለሱለትም በርግጥ ያለ ጥርጥር አካብና ኤልዛቤል ለማስደሰት ሲሉ ባልን ጥቂት በጥቂት ያመለኩ አምላካቸውን ቀስ በቀስ መርሳታቸው ህሊናቸው ወቅሷቸዋል ቀጥሎም ኤልያስ እንዲህ አለ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ ባል ግን 450 ነቢያት አሉት ይህን ያደረገች ኤልዛቤል ናት እስኪ እንወዳደር በየራሳችን መሰዊያ ከስሩ እንጨት ረብርበን በላዩ መስዋዕታችንን አስቀምጥ እሳቱን ግን እናንተ አትለኩሱ ከዚያም እሳቱ እንዲያያዝ ለያምላካችን ጸሎት እናደርጋለን በዚያን ጊዜ ሰምቶ በእሳት ይመልስ እውነተኛ አምላክ የማን እንደሆነ እናያለን አላቸው በዚህ ጊዜ ሁሉም ሰዎች በጣም ተደሰቱና ጥሩ ሐሳብ ነው ሲሉ በጮት ደስታቸውን ገለጹ ግን ንጉሡ አካብና የባውል ነቢያት ተጠራጠሩ ቢሆንም ወደኋላ ሊሉ አልቻሉም በዚህ አይነት ውድድሩ ተጀመረ የባውል ነቢያት እንጨቱንና ያረዱትን መስዋዕት በመሰዊያው ላይ አስቀምጠው እየጸለዩ ባል ሆይ ስማን አሉ በባል መሰዊያውም ዙሪያ ያሸበሽቡ ጀመር ግን ሐሰተኛው አምላክ አንዳች አልመለሰም አንዲት ቃል አንዲት የሳት ፍንጣሪ አንዲት የጭስ ብናኝ አልነበረም እንዲሁ ለረጅም ጊዜ ከጠዋት እስከ ቀትር ድረስ ሲጮሁ አሉ ከዛም ኤልያስ እንዲህ አለ ምናልባት ባይል ብትጮህ ሳይሻል አይቀርም ባል ሁነተኛ አምላክ ለመሆኑ እርግጠኞች ናችሁ ምናልባት ሌላ ነገር ያሰበ እናንተን አልሰማችሁም ይሆናል ወይም ወደ መንገድ ሄዶ ይሆናል ወይም እንቅልፍ ይዞት ይሆናልና ቀስቅሱት አላቸው ኤልያስ የባል ነቢያት ምን ያህል ሞኞች እንደሆኑ የእስራኤል ህዝቦች እንዲረዱ ፈለገ ኤልያስ ታዲያ እንደዚህ በማለት ሲያሹፍባቸው እውነት መስሏቸው ባል እንዲሰማቸው ጥረታቸውን የበለጠ አጠነከሩ ስለሆነም በመሰዊያው ዙሪያ ዳንኪራውና ጭፈራውን አጋጋሉት ጩኸታቸውም እጅግ ጨመረ እንዲያውም ባል እንዲሰማቸው ገላቸውን በቢላዋና በሰይፍ ይተለትሉ ጀመር የሐሰቱ ነቢያት እስከ ማታ ድረስ እንደዚህ ሲያደርጉ አሉ ግን አንዳች መልስ አላገኙም ጉዳይ ያላቸው አንዳችም አምላክ አልነበረም በመጨረሻም ደከማቸውና አቆሙ ከዚያም ኤልያስ ሕዝቡን ጠራና ወደዚህ ቅረቡ አላቸው ሕዝቡም ሁሉ ወደ እርሱ በቀረቡ ጊዜ ኤልያስ የባል ነቢያት ያፈራረሱትን እግዚአብሔር መሰዊያ እንደገና ጠገነው ከዚያም ጥንት እግዚአብሔር ለሙሴ እንዳስተማረው እንደ እስራኤል ነገዶች ቁጥር 12 ትልልቅ ድንጋዮችን ወሰደና በእግዚአብሔር ስም አንድ መሰዊያ ሰራ ከዚያም ኤልያስ እንጨቱና የመስዋዕቱን እንስሳ በመሰዊያው ላይ አስቀመጠ ግን አንድ ያልተለመደ ነገር አደረገ በመሰዊያው ዙሪያ የውሃ ጉድጓድ ቆፈረ ሰዎቹ ገርሟቸው ምን ሊያደርግ ነው አሉ ግን ለመጠየቅ ፈሩ ኤልያስም ሂዱና አራት ሳህኖች ውሃ ሙሉ አለ የኤልያስም ረዳቶች በአቅራቢያው ወደ ነበረ ባህር ሮጡ በተመለሱ ጊዜ ኤልያስ ውሃውን በመስዋዕቱ እንስሳና በእንጨቱ ላይ አፍስሱት አላቸው ሁሉም ተደነቁና እውነቱን ይሆን ብለው ወደ ኤልያስ ተመለከቱ ሁላችንም የረጠበ ነገር እንደማይቃጠል እናውቃለን ግን ሰዎቹ ውሃውን ጨርሰው ካፈሰሱ በኋላ ኤልያስ ተመለከተና ገና በጣም አልራሰም እንደገና አጨምሩበት አላቸው ሰዎቹ ጀሯቸውን ማመን አቃታቸው ሆኖም የታዙ ሰዎች እንደገና ወደ ምንጩ ወጠው ውሃ መጡና በመሰዊያው ላይ ገለበጡት ኤልያስም ሶስተኛ አድርጉበት አላቸው በዚህ ጊዜ የእግዚአብሔር መሰዊያ በጣም ርሶ ነበር የኤልያስ ረዳቶች ሶስተኛ ጊዜ ውሃ ሲያፈሱበት መሰዊያው ተጠለቅልቆ በዙሪያው ያለው ጉድጓድ ሞልቶ ነበር ከዚያም ኤልያስ ድምፁን ከፍ አድርጎ ሁሉም እንዲሰሙ በግልጽ እንዲህ ሲል ጸለየ የአብርሃም የይስሐቅ የእስራኤልም አምላክ ሆይ አንተ በእስራኤል እውነተኛ አምላክ እንደሆንክና እኔም ባሪያ እንደሆንክ ይህንን እንዳደርግ ያዘዝከኝ አንተ እንደሆንክ የተገለጸ ይሁን አለ
ጌታ ሆይ ስማኝ ስማኝ አንተ ብቻ አምላክ እንደሆንክ ህዝቡ ይወቅ ልባቸውን ወደ አንተ እንደገና መልስ አለ ከዚያም በቅጽበት ትልቅ ሰዓት ከሰማይ ወረደች ሰዎቹ በጣም ደነገጡ እሳቱ እጅግ የጋለ ከመሆኑ የተነሳ የመሰዊያውን ድንጋዮች ሁሉ አቃጠለ እግዚአብሔር አምላክ ነው እግዚአብሔር አምላክ ነው ሲሉ ሁሉም ጮሁ ከዚያም ኤልያስ የበዓል ነቢያትን ያዙልኝ አንድም እንዳያመልጥ ብሎ ጮኸ ወዲያውኑ እስራኤልን በሙሉ ያሳቱ የበዓል ነቢያት ሁሉ ተያዙ ህዝቡ በዓልን እንዲያመልኩ ማድረጋቸውና የእግዚአብሔር ታማኝ ነቢያት እንዲገደሉ ማድረጋቸው እነርሱም ደግሞ ተገደሉ ኤልያስ ናካብ ሂድና ብላ ጠጣ ተደሰት ምክንያቱም የከባድ ዝናብ ድምጽ ይስማኛል አለው ንጉሱም ኤልያስ እንዳለው አደረገ ኤልያስ ግን ሊጸልይ ወደ ተራራ ወጣ እርሱና አገልጋዩ ወደ ቀርሜሎስ ተራራ ጫፍ በደረሱ ጊዜ ኤልያስ ወደ ምድር ተደፍቶ ለእግዚአብሔር ሰገደ ከጥቂት ጊዜ በኋላ ለአገልጋዩ ወደ ባህር ሂድና ደመና መኖሩን ተመልከት አለው አገልጋዩ ወደ ባህሩ ተመልክቶ ወደ ኤልያስ ተመለሰና ምንም አላየሁም አለው ኤልያስም ብዙ ጊዜ ጸለየ አገልጋዩም 7 ጊዜ ተመላልሶ ወደ ሰማይ ተመለከተ በመጨረሻ በ7ኛው ጊዜ ተመለሰና ለኤልያስ ጌታ ሆይ የሰው እጅ የምታህል ትንሽ ደመና አየሁ አለው ወዲያውኑ የዝናብ ደመና ሰማዩን ሞላውና ሕይወት ሰጪ የሆነው ዝናብ የእስራኤልን ግዛት በሙሉ እንደገና ውብ አደረገው አንተስ እንደ ኤልያስ በእግዚአብሔር ትተማመናለህ ይህ ምንጭ ጭልጭል እያለ ሄደና መጨረሻ ጭቃው ብቻ ቀረ እናንተ በኤልያስ ቦታ ብትሆኑ ምን ታደርጉ ነበር እንደምትጸልዩ አምናለሁ ኤልያስ ያደረገው ይህንኑ ነበር ጌታ ሆይ ምን ማድረግ ይሻለኛል ብሎ ጠየቀ መቼም ዝናብ ሲጠፋ ወዲያውኑ የምግብ እጥረት እንደሚፈጠር ታውቃላችሁ የሆነው ልክ እንደዚሁ ነበር ድርቅ የሚባለው ይህ ነው ድርቅ የተስፋፋው ጨካኙ አካብ በነገሰበት በእስራኤል አገር ብቻ አልነበረም ሚስቱ ኤልዛቤል የመጣችበት የሲዶና አገርም ድሆች በረሃብ መሰቃየት ጀምረው ነበር ዳሩ ግን እግዚአብሔር ለኤልያስ እንዲህ ሲል ተናገረው በሲዶና አገር ሰራብጣ በምትባል ከተማ ሂድና ተቀመጥ በዚያ ባሏ የሞተባት አንዲት መበለት እንድትቀልብህ አዝዣለሁ ጌታ ኤልያስን ወደ ሲዶና የላከው ለምን ይመስልሃል ህዝቡ ባልን ወይም ሌሎች አማልክትን ያመልክ ነበር ሆኖም ኤልያስ የጌታን ጥበብና በጎነት አልተጠራጠረም ነገር ሁሉ ለራሱ ጥቅምና ለእግዚአብሔር ክብር እንደሚሆን አወቀ እግዚአብሔር ለልጆቹ እንደሚጠነቀቅላቸውም ያውቅ ነበር ኤልያስ ሰራብታ በደረሰ ጊዜ እግዚአብሔር ያመለከተውን መበለት አገኛት እባክሽ ትንሽ ውሃ ስጪኝ አለ ኤልያስ በፀሐይ ብዙ መንገድ በእግሩ ስለተጓዘ በጣም ደክሞት ነበር ሴትየይቱ ውሃውን ልታመጣ ስትሄድ ኤልያስ ወዲያው ጠራትና እባክሽ ርቦኛል ቁራሽ እንጀራ ደግሞ ብትፈልጊልኝ አላት ይህን ስትሰማ መበለቲቱ ራሷን ይዛ
በሕያው አምላክህ እምላለሁ አለች ነብዩ መሆኑን አሁን ስለተረዳች። እንጀራ የለኝም፣ አንድ ፍኝ ዱቄትና ጥቂት ዘይት በማሰሮ ብቻ አለኝ። እሱን ቂጣ ጋግረን በልተን ለመሞት ልጄ አሁን እንጨት እየለቀመ ነው አለች። ኤልያስ አሁን አንድ መልካም ነገር ተናገራት። አትፍሪ፣ ያልሽውን አድርጊ፣ ግን አስቀድመሽ ከዱቄቱ ታናሽ እንጎቻ አድርገሽ አምጪልኝ፣ ከዚያም ላንቺና ለልጅሽ ጋግሪ። ምክንያቱም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከምድር ላይ ጌታ ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮው አይጎድልም። ያቺ የጥንት መበለት የእግዚአብሔር ነቢይ የተናገራትን አመነች። ከተማው በሙሉ እየተራበ እንደነበርና እሷም ከሕፃን ልጇ ጋር ተመሳሳይ እድል እንደሚጠብቃት ብታውቅም እግዚአብሔር በተናገረው ላይ ተማመነች። ይህች ሴት የቀራትን አንድ ፍኝ ዱቄትና አንድ ጠብታ የምግብ ዘይት ወስዳ ለኤልያስ እንጎቻ እንደጋገረችለት መጽሐፍ ቅዱስ ይናገራል። በዚህ ጊዜ ሕፃን ልጇ በጣም የውሸት አምላክ የምንለው ነው። የኤልዛቤልም ጣዖት ባል ይባል ነበር። ኤልዛቤል እርሷ ከመጣችበት ሲዶና ከተባለ አገር 450 የባኦል የሐሰት ነቢያትን ይዛ መጥታ ነበር። እርሷም የእግዚአብሔር ሕዝቦች ደግሞ ባልን እንዲያመልኩ ፈለገች። አምላካቸውን እንዳያመልኩ ማድረግ አለብኝ ስትል ዛተች። ከዚያም ንጉሥ አካብ ንግሥት ኤልዛቤልን ለማስደሰት ብሎ ለባል መሠዊያና ቤተ መቅደስ በሰማርያ ዋና ከተማ እንዲሠራ አዘዘ። ንጉሡና ንግሥቱ ባደረጉት ሥራ በጣም ደስ አላቸው። ዳሩ ግን ከዕለታት አንድ ቀን ኤልያስ በድንገት በፊታቸው ቆመ። የእግዚአብሔርን ትእዛዝ ስላልጠበቃችሁና በዓልን ስላመለካችሁ የእስራኤል አምላክ እኔ ቃል እስከምናገርበት ቀን ድረስ ዝናብ አይዘንብም ይላል ሲል ኤልያስ ተናገረ። ከዚያም ኤልያስ በድንገት እንደመጣ በድንገት ተመልሶ ሄደ። ኤልዛቤልም ይህ አስቀያሚ ማን ነው አለች። አካብ በፍርሃት የተንቀጠቀጠ የእግዚአብሔር ነቢይ ኤልያስ ነው፣ ነገሩ አይታወቅም፣ ሲመጣ ሲሄድም እንደ ነፋስ ነው፣ የሚናገረው እውነት አይመስለኝም አለ። ፍሬከርስኪ ስትል ኤልዛቤል ደነፋችና ያንን ጅል ፈልጉና ግደሉ ስትል ዘበኞቹን አዘዘች። ዳሩ ግን ዘበኞቹ በቤተ መንግሥቱ ከላይ እስከታች ቢፈልጉትም ኤልያስ ሊገኝ አልቻለም። ዘበኞቹም መልሱን በተናገሩ ጊዜ ንግሥቲቱ ያገኛችሁትን ሌሎችን እግዚአብሔር ነቢያት ሁሉ አምጡልኝ፣ ሰማችሁ፣ በዚያ አካባቢ እግዚአብሔርን ማምለክ አይፈቀድም አለች። ከዚህ በኋላ የንጉሥ አካብ አገልጋይ አብድዩ ንግሥቲቱ የእግዚአብሔር ነቢያት እንዲገደለው የሰጠችውን ትእዛዝ ሰማ። ምንም እንኳ የእስራኤል ሕዝቦች ከእግዚአብሔር ፈቀቅ ቢሉም አብድዩ እግዚአብሔርን የሚወድና በልቡ የታመነ ነበር። ስለሆነም ይህ ትእዛዝ በጣም ልቡን እንዳሳዘነው መገመት አያዳግትም። ማዳን አለብኝ ሲል አሰበ። አብድዩም 100 የሚሆኑ የእግዚአብሔር ነቢያት ከከተማ ወስዶ በገጠር ዋሻ ውስጥ ሸሸጋቸው። ዝናብ ወይም አንዳች ምግብ ባልነበረበት ዓመታት ሁሉ የአካብ አገልጋይ አብድዩ በምስጢር ለእነዚህ ነቢያት ምግብና ውሃ ያቀርብላቸው ነበር። ይህ በጣም ድፍረትን የሚጠይቅ ነገር ነበር፣ ምክንያቱም አካብና ኤልዛቤል ይህም ቢሰሙ ይገሉት ነበር። ዳሩ ግን አብድዩ ስለ ኤልያስ መጨነቁን አላቋረጠም። እንደምታውቁት ኤልያስ የእግዚአብሔር ልዩ ነቢይ ነው። ወዴት ይሆን ያለው? ጌታ ይጠብቀው አለ አብድዩ። ኤልያስ እንዴት ሆኖ ይሆን? ኤልዛቤል እጅግ ከመቆጣቷ የተነሳ አካብ ኤልያስን በየአገር ሁሉ እንዲያስፈልገው አደረገች። ሐሳቧ ሁሉ ኤልያስን ለማስገደል ነበር። ወራቱ ድርቅ እየሆነ ሄደ። ዝናብ ጠፋ፣ ሰብሉ ሁሉ ደረቀ፣ ምግብ። ዳሩ ግን አብድዩ ስለ ኤልያስ መጨነቁን አላቋረጠም። እንደምታውቁት ኤልያስ የእግዚአብሔር ልዩ ነቢይ ነው። ወዴት ይሆን ያለው? ጌታ ይጠብቀው አለ አብድዩ። ኤልያስ እንዴት ሆኖ ይሆን? ኤልዛቤል እጅግ ከመቆጣቷ የተነሳ አካብ ኤልያስን በየአገር ሁሉ እንዲያስፈልገው አደረገች። ሐሳቧ ሁሉ ኤልያስን ለማስገደል ነበር። ወራቱ ድርቅ እየሆነ ሄደ። ዝናብ ጠፋ፣ ሰብሉ ሁሉ ደረቀ፣ ምግብ እየጠፋ ሄደ። ኤልዛቤል ባሏን ኤልያስን እንዲፈልጉ ወደ ሌሎች አገሮች ሰዎችን እንዲልክ አደረገች። ኤልያስን መግደል አለብን፣ ይህን ሁሉ ጣጣ ያመጣብን እሱ ነው አለች።
ዳሩ ግን ኤልያስ ሴት እንዳለ ከእስራኤል አምላክ በስተቀር ማንም ሰው አያውቅም ነበር። እግዚአብሔር ዘውትር ልጆቹ የት እንዳሉ ያውቃል። አዎ እግዚአብሔር አወቀ። ኤልያስ ምድረ በዳ ባለች በኮራት ፈፋ ውስጥ ተደብቆ ነበር። ተንኮለኛው አካብ ወደዚያው መሄድ ትዝ አላለው። እግዚአብሔር ለአሞራዎች ስለ ኤልያስ ነግሯቸው ነበር። እነዚያ አሞራዎች ጥቁር መልክ ያላቸው ቁራዎች ነበሩ። ቁራዎቹም ኤልያስ ያለበትን ቦታ አወቁ። እግዚአብሔርም ለኤልያስ ቁራዎቹ ምግቡን እንዲያመጡለት በዚያው በምንጩ አጠገብ እንዲቆይ ነግሮት ነበር። ዛሬም ቢሆን እኛ ስንቸገር በእግዚአብሔር ላይ ከታመንና የእርሱ ልጆች ከሆንን እርሱ ይጠብቀናል። በምድረ በዳ ቁራዎች ላይ መግቡን ይችላሉ። ሆኖም እግዚአብሔር እርሱን ለሚወዱት ይጠነቀቅላቸዋል፣ ይጠብቃቸውማል። ኤልያስ ቁራዎቹን ብቻ ጓደኞቹ አድርጎ በምንጩ አጠገብ ላይ ያለ ቀናት ተቀመጠ። ይሁን እንጂ ድርቁ የተስፋፋ ሲሄድ ከጥቂት ጊዜ በኋላ ምንጩ መድረቅ ጀመረ። ይህ ምንጭ ጭልጭል እያለ ሄደና መጨረሻ ጭቃው ብቻ ቀረ። እናንተ በኤልያስ ቦታ ብትሆኑ ምን ታደርጉ ነበር? እንደምትጸልዩ አምናለሁ። ኤልያስ ያደረገው ይህንኑ ነበር። ጌታ ሆይ ምን ማድረግ ይሻለኛል ብሎ ጠየቀ። መቼም ዝናብ ሲጠፋ ወዲያውኑ የምግብ እጥረት እንደሚፈጠር ታውቃላችሁ። የሆነው ልክ እንደዚሁ ነበር። ድርቅ የሚባለው ይህ ነው። ድርቅ የተስፋፋው ጨካኙ አካብ በነገሰበት በእስራኤል አገር ብቻ አልነበረም። ሚስቱ ኤልዛቤል የመጣችበት የሲዶና አገርም ድሆች በረሃብ መሰቃየት ጀምረው ነበር። ዳሩ ግን እግዚአብሔር ለኤልያስ እንዲህ ሲል ተናገረው። በሲዶና አገር ሰራብጣ በምትባል ከተማ ሂድና ተቀመጥ። በዚያ ባሏ የሞተባት አንዲት መበለት እንድትቀልብህ አዝዣለሁ። ጌታ ኤልያስን ወደ ሲዶና የላከው ለምን ይመስልሃል? ሕዝቡ በዓልን ወይም ሌሎች አማልክትን ያመልክ ነበር። ሆኖም ኤልያስ የጌታን ጥበብና በጎነት አልተጠራጠረም። ነገር ሁሉ ለራሱ ጥቅምና ለእግዚአብሔር ክብር እንደሚሆን አወቀ። እግዚአብሔር ለልጆቹ እንደሚጠነቀቅላቸውም ያውቅ ነበር። ኤልያስ ሰራብታ በደረሰ ጊዜ እግዚአብሔር ያመለከተውን መበለት አገኛት። እባክሽ ትንሽ ውሃ ስጭኝ አለ ኤልያስ። በፀሐይ ብዙ መንገድ በእግሩ ስለተጓዘ በጣም ደክሞት ነበር። ሴትየይቱ ውሃውን ልታመጣ ስትሄድ ኤልያስ ወዲያው ጠራትና እባክሽ ርቦኛል፣ ቁራሽ እንጀራ ደግሞ ብትፈልጊልኝ አላት። ይህን ስትሰማ መበለቲቱ ራሷን ይዛ በሕያው አምላክህ እምላለሁ አለች። ነቢይ መሆኑን አሁን ስለተረዳች፣ እንጀራ የለኝም፣ አንድ እፍኝ ዱቄትና ጥቂት ዘይት በማሰሮ ብቻ አለኝ። እሱን ቂጣ ጋግረን በልተን ለመሞት ልጄ አሁን እንጨት እየለቀመ ነው አለች። ኤልያስ አሁን አንድ መልካም ነገር ተናገራት። አትፍሪ፣ ያልሽውን አድርጊ፣ ግን አስቀድመሽ ከዱቄቱ ታናሽ እንጎቻ አድርገሽ አምጪልኝ፣ ከዚያም ላንቺና ለልጅሽ ጋግሪ። ምክንያቱም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከምድር ላይ ጌታ ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮው አይጎድልም። ያች የጥንት መበለት የእግዚአብሔር ነቢይ የተናገራትን አመነች። ከተማው በሙሉ እየተራበ እንደነበርና እሷም ከሕፃን ልጇ ጋር ተመሳሳይ እድል እንደሚጠብቃት ብታውቅም እግዚአብሔር በተናገረው ላይ ተማመነች። ይህች ሴት የቀራትን አንድ ፍኝ ዱቄትና አንድ ጠብታ የምግብ ዘይት ወስዳ ለኤልያስ እንጎቻ እንደጋገረችለት መጽሐፍ ቅዱስ ይናገራል። በዚህ ጊዜ ሕፃን ልጇ በጣም ተርቦ ነበር። ያለ ጥርጥር ትኩስ እንጎቻ ሳይሸተው አልቀረም። እማዬ ለእኔስ ትንሽ አትሰጭኝም ሳይል አይቀርም። የለም ልጄ፣ ምንም የተረፈ ዱቄትና ዘይት ያለ አይመስለኝም ትለዋለች እናትየዋ። እስኪ ይታይ፣ እስኪ ገምት። ምናልባት ያ ትንሽ ብላቴና ወደ ማዕድ ቤት ገብቶ የዱቄት ማድጋውን ሳይመለከት አልቀረም። እማዬ የተረፈ ዱቄት አለ፣ ያውም በጣም ብዙ። እንዴት የሚያምር መሰለሽ! ከየት አገኘሽው? ሴትየዋ የዘይቱን ማሰሮ ልታይ ሮጠች። ልክ ኤልያስ እንዳለው ሆነ። ጌታ እምነቷን ሲፈትን ነበር። ስለዚህ አሁን ለእሷና ለልጇ የሚያስፈልጋቸውን እየሰጠ ነው። ስለሆነም እሷና ልጇ ኤልያስም ለብዙ ቀናት ተመገቡ። እግዚአብሔር እንደተናገረው
የዱቄቱ በርሜል አልተሟጠጠም የዘይቱም ማሰሮ ባዶ አልሆነም ከለታት አንድ ቀን የመበለቲቱ ልጅ እርሱ ይኖርበት በነበረው ፎቅ ላይ ባለው እንግዳ መቀበያ ክፍል ውስጥ በራሱ አልጋ ላይ አስተኛው ጌታ እግዚአብሔር ሆይ ሲል ኤልያስ ከልቡ ጸለየ እኔን ያስጠጋችኝ የዚችን ሩሩ ሴት ልጅ ወስደ ለምን አዘና መጣህባት ከዚህ በኋላ ኤልያስ ሰውነቱን በሕፃኑ ሬሳ ላይ ዘርግቶ ሶስት ጊዜ እንዲህ ሲል ጸለየ ጌታ እግዚአብሔር ሆይ ለምንሃለሁ የዚህ በላቴና ነፍስ ወደ እርሱ ትመለስ ጌታም የኤልያስን ጸሎት ሰማ የሞተውም ልጅ እንደገና ሕያው ሆነ እኖ ልጅሽ በሕይወት አለ በማለት ኤልያስ ለእናቱ በደስታ ነገራት እናቱም በጣም ተደስታ አሁን አንተ በእርግጥ እግዚአብሔር ሰው መሆንህንና የምትናገረውም እግዚአብሔር ቃል እውነት መሆኑን አወቅሁ አለች እግዚአብሔርም እንደገና ከብዙ ቀናት በኋላ ድርቁ በጀመረ በሶስት ዓመት ገደማ ለኤልያስ ተናገረው ሂድና በአካብ ፊት ቁም እኔም በምድር ላይ ዝናብን አመጣለሁ አለው ኤልያስም ይህንን ለንጉሡ አካብ ሊነግር ሄደ በዚህ ጊዜ ድርቁ በተለይ በሰማርያ ከተማ በጣም አይሎ ነበር ንጉሡ አካብም አገልጋዩን አብድዩን ጠራና በመንግሥቴ ግዛት ሁሉ እየዞርክ ፈረሶቼ በቅሎዎቼና ከብቶቼ እንዳይሞቱ የውሃ ምንጭና ሳር ያለበት ሸለቆ ፈልግ ሲል አዘዘው አብድዩም ንጉሡ ያዘው ለመፈጸም ወጥቶ ሄደ አብድዩም በጉዞ ላይ እንዳለ ኤልያስ በመንገድ ተገናኘው አብድዩም ኤልያስ መሆኑን ባወቀ ጊዜ ወደ መሬት ሰገደና ጌታዬ ኤልያስ ሆይ አንተ ነህን አለ ኤልያስም አዎ እኔ ነኝ ሂድና ለአካብ እዚህ መኖሬን ንገረው ሲል መለሰለት በዚህ ጊዜ አብድዩ በጣም ፈራና እባክህ እንደዚህ አትበለኝ ንጉሥ አካብ ይገለኛል ንጉሡ አንተን ያልፈለገበት ቦታ የለም አሁን ደግሞ አንተ ኤልያስ እዚህ አለ ብለው ትለኛለህ እኔም ልነግረው ሲሄድ እግዚአብሔር አንተን ወስዶ ከዚህ በፊት እንዳደረገው ይሰውራል ንጉሡም አንተን ሲያጣህ እኔን ይገለኛል አለ ኤልዛቤል እግዚአብሔርን ነቢያት ልትገድል ባሰበች ጊዜ መቶውን ነቢያት ማዳኔን አታስታውስምን ከሕፃንነቴ ጀምሬ እግዚአብሔርን ወድ ነበር እባክህ በአካብ እጅ አታስገድለኝ ምስኪን አብድዩ በጣም ፈርቶ ነበር አይፈረድበትም ኤልያስም እንዲህ አለ ሕያው እግዚአብሔርን በእርግጥ ዛሬ ወደ ንጉሡ ሄዳለሁ ኤልዛቤልን ለማስደሰት ብሎ ለበዓል መሠዊያና ቤተ መቅደስ በሰማርያ ዋና ከተማ እንዲሠራ አዘዘ ንጉሡና ንግሥቱ ባደረጉት ሥራ በጣም ደስ አላቸው ዳሩ ግን ከዕለታት አንድ ቀን ኤልያስ በድንገት በፊታቸው ቆመ የእግዚአብሔርን ትእዛዝ ስላልጠበቃችሁና በዓልን ስላመለካችሁ የእስራኤል አምላክ እኔ ቃል እስከምናገርበት ቀን ድረስ ዝናብ አይዘንብም ይላል ሲል ኤልያስ ተናገረ ከዚያም ኤልያስ በድንገት እንደመጣ በድንገት ተመልሶ ሄደ ኤልዛቤልም ይህ አስቀያሚ ማን ነው አለች አካብ በፍርሃት የተንቀጠቀጠ የእግዚአብሔር ነቢይ ኤልያስ ነው ነገሩ አይታወቅም ሲመጣ ሲሄድም እንደ ነፋስ ነው የሚናገረው እውነት አይመስለኝም አለ ፍሬከርስኪ ስትል ኤልዛቤል ደነፋችና ያንን ጅል ፈልጉና ግደሉ ስትል ዘበኞቹን አዘዘች ዳሩ ግን ዘበኞቹ በቤተ መንግሥቱ ከላይ እስከ ታች ቢፈልጉትም ኤልያስ ሊገኝ አልቻለም ዘበኞቹም መልሱን በተናገሩ ጊዜ ንግሥቲቱ ያገኛችሁትን ሌሎችን እግዚአብሔር ነቢያት ሁሉ አምጡልኝ ሰማችሁ በዚያ አካባቢ እግዚአብሔርን ማምለክ አይፈቀድም አለች ከዚህ በኋላ የንጉሥ አካብ አገልጋይ አብድዩ ንግሥቲቱ የእግዚአብሔር ነቢያት እንዲገደለው የሰጠችውን ትእዛዝ ሰማ ምንም እንኳ የእስራኤል ሕዝቦች ከእግዚአብሔር ፈቀቅ ቢሉም አብድዩ እግዚአብሔርን የሚወድና በልቡ የታመነ ነበር ስለሆነም ይህ ትእዛዝ በጣም ልቡን እንዳሳዘነው መገመት አያዳግትም ማዳን አለብኝ ሲል አሰበ አብድዩም 100 የሚሆኑ የእግዚአብሔር ነቢያት ከከተማ ወስዶ በገጠር ዋሻ ውስጥ ሸሸጋቸው ዝናብ ወይም አንዳች ምግብ ባልነበረበት ዓመታት ሁሉ
የአካብ አገልጋይ አብድዩ በሚስጥር ለነዚህ ነቢያት ምግብና ውሃ ያቀርብላቸው ነበር። ይህ በጣም ድፍረትን የሚጠይቅ ነገር ነበር፣ ምክንያቱም አካብና ኤልዛቤል ይህን ቢሰሙ ይገሉት ነበር። ዳሩ ግን አብድዩ ስለ ኤልያስ መጨነቁን አላቋረጠም። እንደምታውቁት ኤልያስ የእግዚአብሔር ልዩ ነቢይ ነው። ወዴት ይሆን ያለው? ጌታ ይጠብቀው አለ አብድዩ። ኤልያስ እንዴት ሆኖ ይሆን? ኤልዛቤል እጅግ ከመቆጣቷ የተነሳ አካብ ኤልያስን በየአገር ሁሉ እንዲያስፈልገው አደረገች። ሐሳቧ ሁሉ ኤልያስን ለማስገደል ነበር። ወራቱ ድርቅ እየሆነ ሄደ። ዝናብ ጠፋ፣ ሰብሉ ሁሉ ደረቀ፣ ምግብ እየጠፋ ሄደ። ኤልዛቤል ባሏን ኤልያስን እንዲፈልጉ ወደ ሌሎች አገሮች ሰዎችን እንዲልክ አደረገች። ኤልያስን መግደል አለብን፣ ይህን ሁሉ ጣጣ ያመጣብን እሱ ነው አለች። ዳሩ ግን ኤልያስ የት እንዳለ ከእስራኤል አምላክ በስተቀር ማንም ሰው አያውቅም ነበር። እግዚአብሔር ዘውትር ልጆቹ የት እንዳሉ ያውቃል።